በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እኔም እልሃለሁ፣ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። በስጋዊ ጥበብ ለማወቅ ቢቃጣ የእምነት መነጽሩን ይዞ ስላልመጣ በስጋዊ ጥበብ ለማወቅ ቢቃጣ የእምነት መነጽሩን ይዞ ስላልመጣ አንዳንዱ በክደት አንዳንዱ በክደት አንዳንዱ በክደት አንዳንዱ በክደት ፈጣሪውን አጣ። የመስቀሉ ቃል ለኛ የእግዚአብሔር ኃይል ነው። የመስቀሉ ቃል ለኛ የእግዚአብሔር ኃይል ነው። እንመሰክራለን ፈጣሪያችን አለ፣ እንመሰክራለን አማኑኤል አለ፣ እንመሰክራለን ፈጣሪያችን አለ፣ እንመሰክራለን አማኑኤል አለ። አንዳንዱ ቢክደው አንዳንዱ ቢክደው እየተታለለ አንዳንዱ ቢክደው አንዳንዱ ቢክደው እየተታለለ እንመሰክራለን ማርያም አማላጅ ናት፣ እንመሰክራለን ድንግል አማላጅ ናት።
ገዳማት ቤተ ክርስቲያን ባይረ ጥበባት ቤተ ክርስቲያን ባይረ ጥበባት ቤተ ክርስቲያን ባይረ ጥበባት አትመርም አትመርም